ስለሷ ያው ብዙ ነገር ማለት እንችላለን ግን እሺ እየሰማን ነው እየሰማን ነው እሺ ዝም ባጭር ቋንቋ በግልጽ እንገልጻታለን ተማሪ አብስራና ተማሪ ሰሎሜ ስለዚህ እንጂ በጣም እኛ እንወድሻለን ኖሪልን ተከብረሽ እስቲ ተማሪዎች አንድ አፍታ ቆማችሁ ውድና
እሺ ዝምን ያው ለዘመን ያለንን ፍቅር ለመግለጽ ያክል ብቻ ነው ያው በትንሽ እኛ በሽው በትንሽ ነገር ስለምንደሰት እቺ ትንሽ ነገር አዘጋጅተን እሷን እናመስግናት ነው እባካችሁ ሁላችሁ ተነስተታችሁ እሷ ኬኩን ስትቆርስልን እናንተ ታጨበጭባላችሁ ማለት ነው እሺ አባት ክሬ እናመሰግናለን ትንሽ ለሷም ለባለቤቷም ስጦታ ስላዘጋጀን አባት ክሬ ስጦታውን እንድሰጥልን ከዛ አባት ክሬ የሚለውን ነገር ካለ ወረሰ ካለው እሺ ይሄን ለዝንዬ ስጦታ ይስጥልን ይሄን ደግሞ ለባለቤቷ ስጦታ ይስጥልን አልመጣም አልተገኘም እሱ ስለዚህ ዝንዬ ተቀበልናል ችግር የለውም እሷ ማለት እሱ ነው አታረ ይለያቸው ነገር የለም እሺ ያው ከሞት ወደ 30 አመት አብረው ቆይተዋል በዚህ መሃል ልጆችን አፍርተዋል መልካም ምኞታችን የሆነው ረጅም እድሜና ጤና ይስጥልን ነው ከዛ ውጪ ምንም ማለት የምችለው ነገር የለም ዝንዬ እናንተንም እኛንም አክብራ ዛሬ እዚህ መድረክ ላይ ፕሮግራም ሲሰራ ማየት ማለት ትልቅ ነገር ነው ስለዚህ አጨብጭቡልን ከልብ እናመሰግናለን ጌች አተገኘም እንግዲህ እሺ አንድ ነው ቃርጋቸው አጨብጭባችሁ ዝንዬ ነው ባካችሁ ሸኙልን ከልብ እናመሰግናለን